لبيك لا شريك لك لبيك. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يا الرحمن انقدوش يتسنيه برنامج جلاله كرب يالله ليزيو يحجنا ونا الله سبحانه وتعالى هلاچن لذي لتكبر الاسلام مسسو لهنا تعلق سرا الله يوفقك بحج زوريان نناغغرالن ان شاء الله. ضيوف الرحمن، يا الله رحمن، يا الله انقدوش، يا الرحمن انقدوش حج لا مندنا ميسروت من من عينت ستيبوتش نيالوت በያንዳንዱ መሐጣ ላይ ስቴሽን ወይም ደግሞ ቦታ ላይ የቆም መሰራት ያለባቸው ስራዎችን እናጋግራለን ኢንሻአላህ። በተደጋጋሚ የሚታዩ ስህተቶችን አንስተን ትክክለኛው አሰራር ምን እንደሆነ ኢንሻአላህ እናጋግራለን። ከዛ በፊት ግን ሐጅ በእስልምና ያለውን ቦታ በተወሰነ ያክል ለማንሳት ሞክራለሁ ኢንሻአላህ ተዓለ። ሐጅ በአንዳንድ ዑለማዎች እይታ ስድስተኛው ዓመተ ሂጅራ فأتموا الحج والعمرة لله የሚለው የቁርአን አያ የወረደበት ጊዜ ያኔ ነው የተደነገገው የሚሉ ዑለማዎች አሉ። ሌሎቹ ደግሞ ስምንተኛው ዓመተ ሂጅራ ላይ ነው ይላሉ፣ ዘጠነኛውም ላይ የሚለው አሉ። على كل حال አምስት መሰረታዊ የሆኑ የእስልምና ምሰሶዎች ላይ أركان الإسلام إني بالوت يدينو مسارتوش كهونو توست حج بيت الله الحرام الله سبحانه وتعالى شلو تاول لستو سو الله يوفقو سو تلك يسلمنا مسسو يمي عدر سبت يسلمنا ون يمي مولابت يهونا يحج سنة سرعاتنا لك شهادة الشهادة با الله سبحانه وتعالى عند النتنا ፍጹም ጌትነት የምንመሰክርበት ነብይ ሰለላሁ ዐለይሂ ወሰለም መልእክተኛው መሆናቸውን የምንመሰክርበት ሶላት የምንሰግደው ዘካ የምንሰጠው ጾም የምንጾመው እንደዚህ ሁሉ ሐጅ ደግሞ አምስተኛው የእስልምና አርካን አርካን الاسلام ውስጥ የሚጠቀስ ነው። ነብዩ ዐለይሂ ሰላቱ ወሰለም ስለ ሐጅ ፈضل ብዙ ብለዋል። በነገራችን ላይ ሐጅ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የተጀመረ ሳይሆን ሚለተ ኢብራሂም የኢብራሂም መንገድን እንከተላለን ብለው ያመኑ ከነቢዩ ሰለላሁ ዐለይሂ ወሰለም መምጣት በፊት የነበሩ ሰዎች ይሰሩት የነበረ ነው። በርግጥ ሙሽሪኮቹ ወይም በትክክለኛ ጎዳና ላይ ያልነበሩት ከአላህ ውጭ 360 ጣዖታትን ያመልኩ የነበሩ የዛን ዘመን ቁረይሾችም በጣዖት ሞልተውት ካዕባን ዙሪያውን ይዞሩት ነበር። እንዳውም አንድ ድንጋጌ እስከሚደረገግ ድረስ ረቃናቸውን ጠዋፍ ያደርጉ ነበር። ወንጀል በሰራንበት ልብስ ይህንን የተከበረ ቤት ጠዋፍ አናደርግም በሚል ባዶ ራቁታቸውን ጠዋፍ እስከማድረግ ድረስ ይደርሱ ነበር። እስልምና መጥቶ በራቁት ጠዋፍ ማድረግን እስከከለከለበት ጊዜ ድረስ ማለት ነው። ሐጅ በተለያየ አይነት ይዘቱ በተለያየ አይነት አፈጻጸሙ ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ይፈጸም የነበረ ነበር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን መጣው ትክክለኛውን የሐጅ አፈጻጸም ኹዙ ዐኒ መናሲከኩም ከኔ የሐጅ አፈጻጸማችሁን ውሰዱ ተመልከቱ እኔ የፈጸምኩት አይነት አድርጋችሁ ፈጽሙ በማለት ነብዩ ሰለላሁ ዐለይሂ ወሰለም አፈጻጸሙን ሙሉ አሳይተዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሐጅን فضل በተለያየ ሐዲታቸው ላይ ጠቅሰዋል። በአንድ ሐዲታቸው ላይ ታቢዑ بين الحج والعمرة حجنا عمران አከታትሉ فإنهما ينفيان الفقر والذنوب ወንጀሎችንና ድህነትን ያጠፋሉ ከአንድ ሰው ላይ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም كما ينفي الكير خبث الحديد والذهب والفضة ونفس النفع የብረትን ቆሻሻ የወርቅን ቆሻሻ የብርን ቆሻሻ ወናፍ እንደሚያጸዳው ሐጅና ዑምራ ደግሞ የሰዎችን ወንጀልና ድህነትን ያጠፋል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። وليس للحجة المبرورة ثواب إلا الجنة ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐጅ መብሩር ትክክለኛ የሆነ ሐጅ
ወንጀል ያልተከተለው ሐጅ ማለት ነው። ሐጅ መብሩር ማለት አንድ ሰው ሐጅ አድርጎ ሲመጣ ከዱንያዊ ትስስር ወይም ደግሞ ከልክ ያለፈ የዱንያ መጠመድ ወጥቶ ልቡን ለአኺራ የሚሰጥበት። ይህ ማለት ስራ ይሰራል ማለት አይደለም። ስራ ይሰራል፣ ያመርታል። ነገር ግን ቀልቡ ሙዓለቅ የሚሆነው የሚንጠለጠለው በአኺራ ይሆናል። ሐጅ መብሩር ليس له جزاء الا الجنه قال النبي صلى الله عليه وسلم سدت ياله تككلني حج جزاء الله ذن جنه انجي ليله ايدلم قال النبي صلى الله عليه وسلم لك من دا يالو تعلق سراه نو معناته نو ابي هريره بزجبت حديث دغمو الحجاج والعمار وفد الله قال النبي صلى الله عليه وسلم حجاجوج عندهم عمره يمي يدرغو سوج يا الله انقدوش ناتشو بلو النبي صلى الله عليه وسلم يا الرحمن انقدوش ناتشو ان دعوه اجابهم كلمنوت لما ناتشو يسمعتشو على الله سبحانه وتعالى وان استغفروه غفر لهم مهرن يبلو بالك اسو غزي دغمو بتماصنوت غزي الله يمراتشو على النبي صلى الله عليه وسلم انقدوش ناتشو يا الله سبحانه وتعالى سلازيهم የለመኑት ይሰጣቸዋል፣ ማረን ያሉት ይማራሉ ብለዋል ነብይ ሰለላሁ ዐለይሂ ወሰለም። ቡኻሪና ሐዲስ በዘገቡት በሌላ ሐዲስ አልዑምራቱ ኢላ አልዑምራቲ ከፋራቱ ሊማ በይነሁማ በዑምራና በሌላኛ ዑምራ መካከል ያለን ወንጀል ማጽጃነች ብለዋል ነብይ ሰለላሁ ዐለይሂ ወሰለም። አንድ ዑምራ ተደርጎ ሌላ ዑምራ ሲደረግ በሁለቱ መካከል ያለን ወንጀል ማጽጃ ነው። والحج المبرور ليس له جزاء الا الجنه تككلنيا يهونه وانجيل ما يكتلو ود الله يميقربوبت حجو كتفصم بهالا ياله هيوت يمستكاكلبت حج من دنا قال النبي صلى الله عليه وسلم دي هينت حج جزاء من داو جنه انجي ليل ايدلم قال نبياتو صلى الله عليه وسلم بل الى حديث لا ابي هريره هون بزغبوت رسول عليه الصلاة والسلام أي الأعمال أفضل تبلو تطيقوال كسرا هلو بلاي بلاج عونو سرا من دنو تبلو تطيقوال صلى الله عليه وسلم إيمان بالله ورسوله فالله الناب ملكتن يوم ما منو كسرا هلو يمي بلتوال صلى الله عليه وسلم قيل كزام تبالو تأياكي تأياكاتشو ثم ماذا أتلو ستلك سرا من دنو ثم جهاد في سبيل الله በአላህ መንገድ ላይ የሚደረግ ትግል ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ثم ماذا ከዛስ ምንድነው ቀጥሎ ያለው ትልቅ ስራ ሲባሉ حج مبرور አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትክክለኛ የሆነ መልካም ስራ የሚከተለው حج ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። الله يوفقنا ሁላችንም ወደ ነብዩ አለይሂ ሰላቱ ወሰለም አንድ ሰው መጣና حسد بن علي يزقب تحديثنا من علاجه فقال إني جبان أني فرين يا رسول الله عليه صلى الله عليه وسلم أني بهت أم فرين وإني ضعيف أني دكا ما نيا لك فقال تشلم تقل وتشيل متاقل قال تشلم ما لاجه فقال هلما إلى جهاد لا شوكة فيه شوكي للبت تقل نو نافس سميهن نالو نبياتي صلى الله عليه وسلم الحج يا حج نو حج يجهاد ياكل أجري اللو نالو نبي صلى الله عليه وسلم نا شوكي للبتن ميدع تقل تاقل عدو نبي صلى الله عليه وسلم دكا ماني فريني سيلاتشو. عائشة رضي الله عنها بزقبتشو حديث دقمو يا رسول الله ترى الجهاد افضل العمل جهاد بالله من قال لي متاقل كسرا كله بلاج مهونن نغرهنال دار دنبرن دينن لدافر يمطان ممكت كسرا كله بلاج مهونن نغرهنال افلا نجاهد متاقل يلبنم اندي انيا سيتوچو قالت عائشه رضي الله عنها اناتاچن عائشه قال لكن افضل الجهاد ለእናንተ እኮ ከጂሃድ የበለጠ ነገር አላችሁ። ጦር ሜዳ ላይ ወጣችሁ ከመታገል የበለጠ ወይም ዳር ድንበርን ለማስከበር
ዲናችሁን ለማስከበር ጠላት ሊያጠቃችሁ የመጣን ጠላት ለመመከት የሚደረግ ትግል ከዛ የበለጠ እኮ ለእናንተ አላችሁ። ያም ሐጁን መብሩር ትክክለኛ የሆነ ተቀባይነት ያገኘ ወንጀል የማይከተለው ሐጅ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም በሐዲታቸው ላይ አቢ ሁረይራ በዘገቡት ምን አሉ? መን ሐጃ ፈለም የርፉዝ ወለም የፍሱቅ ረጃዐ ከየውሚ ወለደትሁ ኡሙሁ። ረዋሁ ልቡኻሪ ወሙስሊም። ቡኻሪና ሙስሊም በዘገቡት ነው። ደግሞ መን ሐጃ ሐጅ ያደረገ ሰው መጥፎ ነገር ሳይናገር የሴትና የወንድ የሆነን ስሜት ቀስቃሽ የሆኑ ንግግሮችን ሳይናገር ወለም የፍሱቅ መጥፎ ንግግርም ካፉ ሳይወጣ ከሰዎች ጋር ክርክር ውስጥ ሳይገባ ስነ ምግባር በተሞላበት መንገድ ሐጅ አድርጎ የተመለሰ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ረጃ ይመለሳል ከሐጅ ከየውሚ ወለደትሁ ኡሙሁ እናቱ እንደወለደችው ሕፃን ልጅ ሆኖ ይመለሳል። የሐጅን ትልቅነት በተለያየ ሐዲስ ላይ ጠቅሰዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ይወፍቀን ሁላችን። ዑለማዎቹ አንድ ነገር ይላሉ፣ ሐጅ አርካን አልኢስላም ውስጥ ያለ ግዴታ እየቻለ ማዘግየት አይወደድም። ምክንያቱም ወደ አኼራ መቼ እንደምንሄድ አናውቅም። እስቲጣዓ ያለው ሰው፣ መሄድ የሚችል ሰው፣ ለጉዞው የሚሆነው ነገር ያለው ሰው እዚህ ደግሞ ላሉት ቤተሰቦቹ ለሚቀሩት ቤተሰቦቹ በበቂ ሁኔታ ማስተዳደር የሚችልበት ነገር ጥሎ ማለፍ ከቻለ መሄድ ከቻለ በፍጥነት ማድረጉ ተወዳጅ። ነገ ዛሬ ነገ ዛሬ እያል ረጅም ጊዜ የምንወስድ ወንድሞችና እህቶች እንዲሁም አባቶች እናቶች ሐጃችንን በፍጥነት ማድረጉ ተወዳጅ ነው። ምክንያቱም በማንኛውም ሰዓት ወደ አኺራ ልንሄድ እንችላለን። ዋጅብ የሚሆንብን አንድ ጊዜ ብቻ ነው። አንድ ጊዜ ብቻ ነው። በህይወት ዘመናችን አንድ ጊዜ ብቻ ነው ዋጅብ የሚሆንብን። ሱብሓነላህ። አላሁ ሱብሓነሁ ወተዓላ ይህንን ኡማ የዘረጋለት ስርዓት ተአምራዊ ስርዓት ነው። አንድ ሰፈር ያሉ ሰዎች በአምስት ወቅት ሰላት መስጂዳቸው ላይ እንዲገናኙ አደረገ አላህ ሱብሓነሁ ወተዓላ። እስልምና የደነገገውን ስርዓት ተመልክቶ በጁሙዓ ሰላት ደግሞ የተለያየ አካባቢ የተለያየ ሰፈር መንደር ሰዎች ሰብሰብ ብለው ደግሞ በትልቅ ጃሚዕ መስጂድ ውስጥ ይሰግዳሉ፣ ይገናኛሉ፣ ጉዳያቸውን ይጠያየቃሉ። ምን አዲስ ነገር አለ? በዲናቸው በዱንያቸው ጉዳይ ላይ ያለውን ነገር ሙልተቃ ይሆናቸዋል፣ መገናኛ ኮንፈረንስ ይሆናቸዋል ጁሙዓ። የሀገር የአንድ ሀገር ሰዎች ደግሞ ሜዳ ላይ ሰፊ ሜዳ ላይ ተሰብስበው ሁለት ዒድ እንዲሰግዱ ይደረጋል። የዓለም ማህበረሰብ ሙስሊም ደግሞ ከሁሉም ዓለም የተውጣጣ 4 ሚሊዮን 5 ሚሊዮን ሙስሊም ደግሞ በሐጅ ስርዓት ላይ ሁሉም ይሰባሰባል። እንዲህ አይነት ስርዓት የትኛውም እምነት የትኛውም አይነት አመለካከት አይዲዮሎጂ ውስጥ አናገኝም። ኢስላም ውስጥ እንዲህ አይነት ውበት ያለው ስርዓት ተዘርግቶልናል። ሰፈር ላይ እየሰገድን ያለን ሰዎች ወደ ጁሙዓ እንወጣለን። ጁሙዓ ላይ እየሰገድን የነበርን ደግሞ ከከተማዋ ሙስሊም ማህበረሰብ ጋር የምንገናኝበት የዒድ ሰላት ይመጣል። ስንችል ደግሞ ወጣ ብለን ከዓለም ሙስሊም ማህበረሰብ ጋር አንድነታችን የምናጠናክርበት ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ሰንሰለት ምን ያክል ጥብቅ ሰንሰለት እንደሆነ ዘርን ቀለምን አልፎ ሊያስተሳስር የሚችል የሰው ልጅ በሰውነቱ እርስ በርስ ሊያስተሳስረው የሚችል ታላቅ ገመድ፣ ጠንካራ ገመድ ላኢላሃ ኢላላህ ሙሐመዱ ረሱሉላህ መሆኑን በትክክል የምናይበት፣ የሰዎችን እኩልነት በትክክል የምንረዳበት። በኋላ ላይ እንመጣለን፣ ስለ ኢሕራም ስናገር የማነሳው ይኖራል። ማንም ሰው የተለየ አይነት አለባበስ ይዞ እዛ ቦታ ላይ አይገኝም። ሁሉም ሰው አንድ አይነት አለባበስ
ንጉስም ይሁን ዝቅተኛ የኑሮ ደረጃ ላይ ያለ ይሁን ሁሉም በአንድ አይነት ሁኔታ የሚታዩበት አላህ ፊት ከፈናቸውን ይዘው የሚቀርቡበት ተአምራዊ የሆነ እጅግ አስገራሚ የሆነ ክስተት ነው ሐጅ። ይህን ያክል ካልኩ ኢንሻአላህ በቀጣይ ፕሮግራም በአላህ ፈቃድ የያንዳንዱን የሐጅ ስርዓት ከቦሌ ተነስተን አብረን እንጓዛለን። ቦሌ እስክንመለስ ድረስ ያለውን ኢንሻአላህ በስቴፕ ባይ ስቴፕ ሁሉንም ደረጃ በደረጃ የሐጅ ስርዓቶችን እንድትከታተሉኝ ጋብዛችኋለሁ። ይህ ضيوف الرحمن يا الرحمن انجلوش يتسنيه بروغرامنا ان شاء الله نكتل علن جزاكم الله خيرا السلام عليكم ورحمة الله وبركاته لبيك اللهم لبيك لبيك لا شريك لك لبيك